ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል አብራችሁን ቆዩ አንድ የወላይታ ተወላጅ በደቡብ አፍሪካ ተገደለ ከደቡብ አፍሪካ ለሚዲያችን መረጃ የላኩት ኢትዮጵያውያን መሳፍንት ያሱ የተባለ ወጣት በደቡብ አፍሪካ መገደሉን ገልጸዋል የወጣቱ መሳፍንት ያሱ ገዳዮች ለጊዜው ያልታወቁ ሲሆን ገዳዮቹን ለመለየት ደቡብ አፍሪካ የሚገኙ ኢትዮጵያውያን ተደራጅተው እንቅስቃሴ መጀመራቸውን አስረድተዋል በደቡብ አፍሪካ ከሚገኙ ኢትዮጵያውያን የተገኘው መረጃ እንደሚያመለክተው ከሆነ ግድያው ከተደራጀ ዘርፊያናውን በድና ተያያዥነት ያለውም ወጣት መሳፍንት ያሱ በግል ስራ የሚተዳደር መሆኑንም የገለጹልን ኢትዮጵያውያን የተወሰኑ ኢትዮጵያውያን እርስ በርሳቸው የሚፈጠረውን አለመግባባት ወደ ጸብ በመቀየር እስከ መገዳደል የሚደርስ የጭካኔ እርምጃ ውስጥ መግባታቸውንም ገልጸዋል። የወጣት መሳፍንት ያሱ ግድያ ግን ከተደራጀ ዝርፊያና ወንብድና ጋር ተያያዥነት የለውም ቢባልም በእርስ በርስ ግጭት ስለመሆኑም የተጣራ መረጃ ማግኘት አለመቻሉንም አስረድተዋል። በደቡብ አፍሪካ በሚገኙ ኢትዮጵያውያን ላይ የሚፈጸመው ተደጋጋሚ ግድያ ለማስቆምና ወንጀለኛ ወደ ህግ ለማቅረብ የተደራጀ ማህበር ጉዳዩን በቅርበት እየተከታተለ እንደሆነ መረጃውን የላኩልን ኢትዮጵያውያን ገልጸዋል። አቶ ጥላሁን ከበደና አቶ ሳሙኤል ፎላ ማስፈራሪያ ያደረሱባቸው መሆኑን ነዋሪዎች ገለጹ። በአለም ባንክ የከተሞች መዋቅራዊ መሰረተ ልማቶች ፕሮግራም ድጋፍ በግፍ የተቀነሰው የአረካና የቦዲቲ ከተሞች ነዋሪዎች አቶ ጥላሁን ከበደና አቶ ሳሙኤል ፎላ ማስፈራሪያ ያደረሱባቸው መሆኑን ገልጸዋል። የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ወላይታ ዞን የስራ ኃላፊዎችን ሰብስቦ ማስፈራራቱንና እርምጃ ለመውሰድ መዛቱን የገለጹልን የአረካ ከተማ ነዋሪ አቶ ከበደ በፖለቲካው ሰኔ ተቀነሱ ከተሞችን በሚመለከት ህዝባቹ እንዳያምጽብኝ አድርጉ የሚል ቃጭን ተዛዝ መስጠቱንም ጠቁመዋል። የአቶ ጥላሁን ከበደን ተዛዝ እንደወረደ የተቀበሉት የወላይታ ዞን አስተዳዳሪ አቶ ሳሙኤል ፎላ የአረካና የቦዲቲ ከተሞች አመራር አካላት በአስቸኳይ ህዝባቸውን ሰብስበው ማስተባበያ እንዲሰጡ አስቸኳይ ተልኮ መስጠቱንም ስም ያይጠቀስ ያሉ የዘኑ ከተማ ልማት መምሪያ ከፍተኛ ባለሙያ ገልጸዋል። አቶ ጥላሁን ከበደና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ብርሃኑ ዘውዴ የክልሉ ማዕከል ከተሞች እንዲለሙ መወሰኑን በመጠቆም ከድጋፉ የተቀነሱ ቦዲቲና አረካ ከተሞች ከሁለት አመታት በኋላ ይመለሳሉ የሚል ማስተባበያ ለዞኑ መስጠቱንም እኚህ ከፍተኛ ባለሙያ ገልጸዋል። በፖለቲካ ውሳኔ ከድጋፍ ማዕቀፍ የተቀነሱ የቦዲቲና የአረካ ከተማ ነዋሪዎች ቅሬታቸውን ይዘው ፌደራል ከተማ ልማትና ኮንስትራክሽን ሚኒስቴር ለመሄድ መዘጋጀታቸውንና በከተሞቹ ሰላማዊ ሰልፍ ለማድረግ ማቀዳቸውን ይገልጹልን የአረካ ከተማ ኗሪ አቶ ከበደ የክልሉና የዞኑ የስራ ኃላፊዎች ይህ እንዳይደረግ ማስፈራሪያና ዛቻ ማድረስ ጀመራቸውንም አስረድተዋል። የክልል ማዕከል ከተሞች ጂንካና ሰውላ በማልማት ተቃውሞ እንደሌላቸው የገለጹልን የቦዲቲ ከተማ ኗሪ አቶ ፍቃዱ ሻንካ በበኩላቸው ውሳኔው የዓለም ባንክ አሰራር መመሪያ ያልተከተለ ወላይታን ለመጉዳት ያለ ለመነው ብለዋል። ከተሞቹ የተመረጡት ድጋፍ አቅራቢው ተቋም ባስቀመጠው ዓለም አቀፍ መስፈርት መሰረት ቢሆንም የአንዱን ቀምቶ ለሌላው የመስጠት ጉዳይ ወላይታን በኢኮኖሚ ከመጉዳት በተጨማሪም የህዝብ ለህዝብ ግጭት ለማስነሳት የታቀደ መሆኑንም የዞኑ ከፍተኛ ባለሙያ ገልጸዋል። በደንብና በመመሪያ የሚሰራው ዓለም አቀፍ ተቋም የሚከተለውን ህጋዊ አሰራር ወደ ጎን በማለት ከተሞችን የቀነሱት የስራ ኃላፊዎች ህዝቡን ማስፈራራታቸውና ማስተባበያ እንዲሰጡ ማስገደዳቸው የውሳኔውን ህገ ወጥነት እንደሚያሳይም የዞኑ ከተማ ልማት መምሪያ ከፍተኛ ባለሙያ አስረድተዋል። ስለሆነም ህዝቡ ይህን ሀቅ በመገንዘብ ከዞንና ከክልል ስራ ኃላፊዎች የሚደርስባቸውን አፈና በመቋቋም ትግላቸውን እንዲቀጥሉ ለፌደራል መንግስት እንዲያሳውቁና ተቃውሞን በአደባባይ እንዲገልጹ አሳስበዋል። ደሞዝ አልበቃ ያላቸው የመንግስት ሰራተኛ በመሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉ ተነገረ። በኢትዮጵያ በተከሰተው የኑሮ ውድነት ምክንያት ደሞዝ አልበቃ ያላቸው የመንግስት ሰራተኞች በመሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉና የቤት ክራይ መክፈል ያልቻሉ ደግሞ ተደብቀው ቢሮ ውስጥ እንደሚያድሩ ተገልጿል። ሰሞኑን ለፓርላማ ከቀረበው የማሻሻያ አዋጅ ጋር በተያያዘ አስተያየታቸውን የሰጡት የተለያዩ የሥራ ኃላፊዎች
የኑሮ ውድነቱ በሰራተኛው ላይ የፈጠረው ጫና የአገልግሎት አሰጣጡ ላይም አሉታዊ ተጽዕኖ ማሳደሩንም ገልጸዋል። አዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክቶሬት አቶ ሰለሞን ይልማ የመንግስት ሰራተኛ ተስፋ መቁረጣቸውንና ችግር ውስጥ መሆኑን ጠቅሰው አዋጁ በአስቸኳይ ጸድቆ የሆነ ማሻሻያ እርምጃ ካልተወሰደ ችግሩ እየከበደ እንደሚሄድ ጠቁመዋል። አቶ ሰለሞን በአዲስ አበባ ደንብ ማስከበር ባለስልጣን ውስጥ የሚሰሩና ደንብ የሚቆጣጠሩ ከ6500 በላይ ኦፊሰሮች በወር 3934 ብር እየተከፈላቸው ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ ያሉ ሲሆን መሄጃ እያጡ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድሩ ሰራተኞች መኖራቸውንም ጠቁመዋል። በህዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክቶሬት አቶ ካሳዬ አረጋ በበኩላቸው ሰራተኞች በተደጋጋሚ እየለቀቁ አመቱን ሙሉ ቅጥር ሲፈጽሙ እንደሚውሉ ገልጸዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሰጡት ምላሽ በአዲስ አበባ ያለው ክፍያ የፌዴራል ተቋማት ከሚከፍሉት የሚሻል ቢሆንም በሁለቱም የሚከፈለው ግን የኑሮ ሁኔታን ለመቋቋም የሚያስችል አለመሆኑንም ገልጸዋል። ችግሩ የብዙ ነገሮች ድምር ውጤት እንደሆነም ኮሚሽነሩ ጠቅሰው በአካባቢው ያለው ጦርነት ያስከተለው ችግር ስራን መገደቡን አስረድተዋል። አክለውም የሚሰበሰበው ገንዘብ የት ነው ያለው? አገሪቱ የምታመርተው ምን ያክል ነው የሚለው ጉዳይ በደንብ ሊታሰብበት ይገባል ሲሉ አሳስበዋል። ለኑሮ ውድነት መፍትሄ የሚሆነው የመንግስት ሰራተኛ ወደ ስራ ገብቶ አርሶ አደሩን፣ የንግድ ማህበረሰቡን፣ ባለሀብቱን መደገፍ፣ በምርት መሰብሰብ ገበሬውን ማገዝ፣ ገቢ መሰብሰብ መሆኑንም ኮሚሽነሩ ጠቁመዋል። ይህ ካልሆነ ገዢው ፓርቲ እንዴት ብሎ ነው የመንግስት ሰራተኛ ደሞዝ የሚያስተካክለው ሲሉ ኮሚሽነሩ ጠይቀዋል። በብልጽግናው ዘመን አንዳንድ ክልሎች የመንግስት ሰራተኛ ደሞዝ መክፈል ተስኗቸው መንግስት ሰራተኛው ለማህበራዊ ቀውስ መዳረጉንና ስራውን እየለቀቀ አማራጭ የገቢ ምንጮች ፍለጋ ላይ እንደተሰማራም በስፋት ሲነገር የቆየ ጉዳይ ነው። ኬንያ ከኢትዮጵያ በምትዋሰንበት ድንበር የጸጥታ ኃይል ማጠናከሯ ተሰማ። የኬንያ መንግስት በድንበር አካባቢ ያለውን የጸጥታ ኃይሉን ያጠናከረው በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል በኬንያ ኢትዮጵያ ድንበር ከፍተኛ ውጊያ መቀስቀሱንና እየተስፋፋ መምጣቱን ተከትሎ እንደሆነም የኬንያ ዜና ምንጮች ዘግበዋል። በሁለቱ አገሮች ድንበር አካባቢ በኢትዮጵያ መከላከያ ሰራዊትና በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለው ውጊያ ጅሎ ዋቆ እና ጉዮ በተባለ የኬንያ ቀበሌያት አለመረጋጋት መፈጠሩን የኬንያ መርሴቤት ግዛት ፖሊስ ኮሚሽነር ዴቪድ ሳሩኒ መናገራቸውንም አንጋፋው ሬዲዮ ዘግቧል። የኢትዮጵያ መንግስት በሰሜን ከትግራይ ጋር በአማራ ክልል እንዲሁም በኦሮሚያ ክልል በእርስ በርስ ጦርነት እየተናጠ መሆኑ የሚታወቅ ነው። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና መሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። በየለቱ የምናሰናዳቸውን ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷንም ተጫኑ። በያላችሁበት ሰላማችሁ ይብዛ።